እንደምናላችሁ ተመልካቾቻችን፣ እንግዲህ ዛሬም ከስቱዲዮ ወጣ ብለን አንዳንድ ጥያቄዎችን የምናነሳበት ሰዓታችን ላይ እንገኛለን። ፈጣን መልስ የሚፈልጉ አጫጭር ጥያቄዎችን እየጠየቅኩ ቆይታ ማድረግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። እንተዋወቅ። ናትናኤል ብስራት ሙሉጌታ። ቅድስት እባላለሁ። መሰረት ደብረ ወርቅ እባላለሁ። ፊልጵዮስ። ዘላለም ብዙ ነው ይባላል። ታደሰ እባላለሁ። ሳሙኤል ክብሮ እባላለሁ። ራዲት ወርቁ። ኢሳይ እባላለሁ። አፌሊያስ እባላለሁ። ቴድሮስ እባላለሁ። እሺ እናንተ? ቢኒያም። እያስ። ናት እባላለሁ። ስሜ አባይነሽንኩ ይባላል። ስሜ ሀና ጊዶ ወይም ሸዋዬ ጊዶ። ስሜ ትዝታ ጸጋ ይባላል። ጃ ላይ ነው ያለ ነው ብለህ ካስብና እየሮጥክ ነው። ስለዚህ እየተወዳደርክ ነው። በጣም ወደፊት እየተቃረብክ ስትመጣ ሁለተኛ ላይ ያለውን ሰው ትቀድመዋለህ። ስንተኛ ነው የምትሆነው? ሁለተኛ ላይ ያለውን ከቀደምኩት አንደኛ ነኝ ማለት ነው። እስኪ መለስ ደግማስ። ሁለተኛ ላይ ያለውን ነው የቀደምኩት። ስለዚህ ሁለተኛ ነኝ ማለት ነው። ሁለተኛ ላይ ያለውን ስትቀድመው ሁለተኛ ነው የምትሆነው? አዎ፣ ምክንያቱም አንደኛ ላይ ያለ ሌላ ሰው አለ ማለት ነው። አንደኛ ነው። እንዴት እስኪ አስረዳይ። ከፊት ለፊት ያለውን አለ የምቀድመው? ሁለተኛ ነበርኩ። ከፊት ለፊት ያለው ልጅ ቀደምከው? ከፊት ለፊት ያለው ልጅ ሁለተኛ ነው። አሚን ሁለተኛ ላይ የሮጠ ያለው ልጅ ነው የቀደምከው። ስንተኛ ነው የምትሆነው? ሁለተኛ። አንቺ ስንተኛ? ሁለተኛ። እንዴት ሁለተኛ ሆነ የቀደምኩት? እየሮጣችሁ ነው? አዎ። ከሁለተኛዋ በኋላ ሆንኩኝ። ሁለተኛ ላይ ያለችው ልጅ ቀደምሻት። ደረጃሽ ስንት ነው የሚሆነው? ከኋላዋ ስለነበር ሁለተኛ። እሷ ኋላ እኔ ቀደምኳታ፣ እሷ ሶስተኛ እያለ ይቀጥላል። እርግጠኛ ነኝ። ያው እንደዚህ ሁለተኛ ሰ ሁለተኛውን ከቀደምኩት አንደኛ ከፊት አለ ማለት ነው። ስለዚህ ሁለተኛ ነኝ ማለት ነው። ሁለተኛ ነው የምት? አዎ ሁለተኛ ነው መሆኑ። እንዴት? ምክንያቱም አንዱ ለሶስት ቢሆን እኔ ሶስተኛ ሆኜ እሱ ሶስተኛ ማን ነው? እኔ ሶስተኛ ሆኜ ሁለተኛውን ስቀድመው ሶስቱ ሶስተኛ ይሆናል፣ እኔ ደግሞ ሁለተኛ ሆናለሁ ማለት ነው። ቦታውን ትተካለህ ማለት ነው። እርግጠኛ ነህ? እኔ እንጃ። ጥያቄውን አብራሪልኝ። ያልተመለ እየሮጥክ ነው አንተ። ሁለተኛ ላይ ያለውን ሰው እየሮጥክ ሄደህ ቀደምከው። ከዛ አንተ ስንተኛ ወጣ? መድረሻው የት ነው? ቆይ አይ በቃ መድረሻው ሳይሆን ሁለተኛ ላይ ያለው ልጅ ስትቀድሞ አንተ ስንተኛ ነው የምትሆነው? ነው ሁለተኛ ነው። ሌላ አለ መልስ? ሁለተኛ። ሶስተኛ። አሁን ሶስታችሁም እንዴት እንደሆነ ታስረዱኛላችሁ። ሁለተኛ ያልኩበት ምክንያት ሁለተኛ ነው። አንደኛ ነው ያልሽ? አንደኛ ነው ያልኩት። ምናልባት ከፊት ያለችውን ስላላስተዋልኩ ይሆናል ሁለተኛ ነኝ። ሌላ አንደኛ አለ ለካልሽ? ከፊት ለፊት አዋዋለ። እሺ እኔ ሁለተኛ ነው ያልኩሽ፣ ምክንያቱም ሁለተኛ የሆነችውን ልጅ ነው የቀደመችው አይደለ? ስለዚህ ከፊቷ አንደኛ የሆነች ልጅ አለች ማለት ነው። እሺ ሶስተኛ? ሶስተኛ ያልኩበት ሁለቱም አንደኛና ሁለተኛ ከፊት ስላሉ ሶስተኛ ያልኩት ለዛ ነው። ከፊት ለፊትሽ ያለችው ልጅ እኮ ቀደምሻት። ከቀደመ እኮ ቀደምሻት። አንደኛ ነው ሙሉ አንደኛ። እንዴት ላይክ ሁለተኛ ያለችው ልጅ ስለቀደምኳት ነው? እየሮጥሽ ነው? ሁለተኛ ላይ ያለችው ልጅ ቀደምሻት። ስንተኛ ነው የምትወጪ? አላውቅም። ሁለተኛ ነው። እንዴት ኦልሬዲ ሁለተኛ ነው ሶስተኛ ብላ አንተ የእሱን ቦታ ልትተካ አንተ መልሳለህ? አንተ ልክ አይደለህም። እኔ መልሴ እየሮጥኩ አይደለም አሉ ላይ ከዛ ውጭ እየሮጥክ ነው እሱ እያለሁ። ደረጃ ስንት ነው የሚሆነው? አንደኛውን ከቀደምኩት ሁለተኛውን ከቀደም አላው። አንተ ስንተኛ ነበር ያልከኝ? ሁለተኛ ነው። እርግጠኛ ነክ? ሁለተኛ ላይ ካለ ከቀደምኩት ከፊታችን አንዳለ እኔ ሁለተኛ ነኝ ማለት ነው። ሁለተኛ ላይ ያለውን ከቀደምኩት አንደኛ ነኝ ማለት ነው። ሁለተኛ። እሺ እኔም ሁለተኛ። እንዴት ሁለተኛ ላይ እየተወዳደርን ስለነበረ ሁለት ሰዎች ሆነ ነው አይደል? አይደለም ብዙ ሰው ነው እየሮጠ ያለው። እየሮጣችሁ ነው። ሁለተኛ ላይ ያለውን ሰውዬ ቀደሙት። ከዛ ስንተኛ ነው የሚሆኑት? ሁለተኛ ላይ ያለውን ከቀደምኩት ከሁለተኛ ነው በቃ። ሌላ እርግጠኛ ናቸው? አዎ። እንዴት
ለምን መሰለሽ ከፊት ያ ሁለተኛው ከሁለተኛው ፊት አንድ ሰው አለ። አዎ አንድ ሰው ስለላ ያ አንደኛ ነው። አሁን እቀደምኩት እኔ ያ ሁለተኛ ነው ስቀድመው እኔ ሁለተኛው ናለው ያኛ ሶስተኛ ይሆናል ማለት ነው። ሁለተኛ እንዴት ሁለ ፍለፊት ያለው ሰው ከቀደምኩ አንደኛ አንደኛ ለምን ተውጣ? እንዴት አንደኛ ተውጣለህ? እስኪ እሱ ከፊት ነው አይደል? እኔ ኮላ ነው ከቀደምኩ አንደኛ ነው የምወጣው። እየሮጥክ ያለህ ሁለተኛ ላይ ያለውን ሰው ነው ቀደምከው? ሁለተኛ ያለውን ሰው ስትቀድመው ያንተ ደረጃ ስንት ነው? እኔ ሁለተኛ ነው። አንደኛ ነው ተውጣ? እንዴት ሁለተኛ ላይ የነበረው ልጅ ኮ አይ በጀምራ ሁለተኛ ነው እሱ? ግን ተቀደመው ልጅ ግን ተቀደመው ሁለተኛ ላይ ነው ያለው እሱ እየሮጥክ ነው ቀደምከው? ስንተኛ ነው የምትሆነው? ቀደምከው? አዎ አንደኛ ነው። ሁለተኛ አንደኛ ነኝ። እንዴት አንደኛ ሆንክ? ከሁለተኛ በፊት ያለው ሰው አንደኛ ስለሆነ። እየሮጥክ ነው ሁለተኛ ላይ ያለውን ሰው ቀደምከው? ደረጃ ስንት ነው? ሁለተኛ ያለውን ሰው ስቀድመው ሁለተኛ ነው መሆነው። አንደኛ ነው። እየሮጥክ ሁለተኛ ላይ ያለውን ሰውዬ ቀደምከው? ሁለተኛ ላይ ያለውን ሰውዬ ቀደምኩት። አንደኛ ነው የወጣሁት። አረ ተው። አዎ እስኪ ደስ አዎ እንደሱ ሁለተኛ ከሆነ ሁለተኛ ይዞ እየመራ ነበር እኔ ከፊት እጂ ስቀድሞ አንደኛ ነው የሚባለው። አንደኛ ላይ ያለው ሰውዬ እሱ ማውድ ኋላ ቀረኩ። አመልሱ ለዛ አይደለም። እየሮጥክ ነው ሁለተኛ ላይ ያለውን ሰውዬ ቀደምከው ማለት ሁለተኛ ላይ ያለውን ሰውዬ ነው የምትተካው ማለት ነው። ስለዛ ስንተኛ ነው የምትሆነው ማለት ነው? ሁለተኛ። ሁለተኛ ታሞ ዶክተር ጋር ይሄዳል አንድ ሰው። ከዛ በሽታው ታውቆለት 3 ፍሬ መድኃኒት ይሰጣል። 3 ፍሬ። ስለዚህ እነዚህ መድኃኒቶች በየ30 ደቂቃ ልዩነት ውስጥ ተወስደዋለህ ብሎ ይሰጣል። በምን ያህል ጊዜ ውስጥ ወስዶ ይጨርሳል? በ90 ደቂቃ። እንዴት? ማለት በ3 መድኃኒቶች ናቸው። ከ3 መድኃኒቶች ስለሆኑ በየ30 ደቂቃ ልዩነቱ ሰር ስላሉ 30 33 ጊዜ 30 90 ስለሆነ ማለት በ9 ሰዓት። እንዴት 30 ኦኬ እሺ። በአንድ ሰዓት ከ20 አንድ ሰዓት ከ20 ሀል እስኪ አስረዳኝ። 30 ሚኒት አይደል? አዎ ያው አንድ በ30 ደቂቃ አይደል? መድኃኒቶቹ 3 ፍሬ ናቸው። በየ30 ደቂቃ ልዩነት ነው የምትወስዳቸው። አንድ ላይ አንድ ሰዓት ከ20 ነው የሚሆነው? አንድ ሰዓት ከ10 አይደለ? እስቲ ትንሽ ሞክር አስበውና። አይ እንጃ። አንድ ሰዓት ከ10 ነው አይደለ? እኔ ልመልስልህ። መድኃኒቱን 3 ፍሬ ሲሰጥህ አንዱን ውጠህ ነው የምትጀምረው። ስለዚህ ስንት ደቂቃ ነው የሚቀርህ? የቀሩት ኦኬ። በአንድ ሰዓት ውስጥ ነው? በአንድ ሰዓት ውስጥ ወይም በ60 ደቂቃ ጨረስክ ማለት ነው። በየ30 ደቂቃ ልዩነት ከሆነ አንዱን ይወስድና 30 ደቂቃ ይቆያል። ከዛ ድጋሚ አንዱን ይወስዳ 30 ደቂቃ ይቆያል። በዚህ ሲሆን አጠቃላይ ድምሩ ስንት ነው የሚሆነው? 90 ደቂቃ 1 ሰዓት ተኩል። 90 ደቂቃም 1 ሰዓት ተኩልም አይደለም። እንዴት? ሌላ አስብ እስኪ። በየ30 ደቂቃ ልዩነት ማለት መድኃኒት ሰጠሁክ ዋጥ ብዬ፣ አንድ ሰጠሁክ ዋጥክ፣ 30 ደቂቃ ቆየ፣ ሁለተኛ ዋጥክ፣ 30 ደቂቃ ቆየ፣ ሶስተኛ ዋጥክ፣ ስንት ሰዓት ፈጀ? አንድ ሰዓት ከኩል ነው። ሶስቴ ስውጥ አንድ ሰዓት ከኩል። ጠቅላላ የተሰጠው 3 ፍሬ ብቻ ከሆነ የመጀመሪያው መድኃኒት ከወሰደ በኋላ 30 ደቂቃ ይቆይና ከዛ ሁለተኛው መድኃኒት ይወስዳል። ከዛ 30 ደቂቃ ይቆይና ከዛ የሶስተኛው መድኃኒት ይወስዳል። ስንት ሰዓት ሆነ? አንድ ሰዓት ሆነ። ከዛ 30 ደቂቃ እረፍት ያስፈልጋል። አጠቃላይ ስንት ሰዓት ፈጀብህ? አንድ ሰዓት ይፈጅበታል። መጀመሪያ እንዳለው ይውጠዋል ምንም ደቂቃ፣ ከዛ 30 ደቂቃ በኋላ ሁለተኛው፣ ከዛ 60 ደቂቃ ሞላ ማለት ነው። እርግጠኛ ነክ? አዎ በትክክል ተመልሷል። እሺ መድኃኒቱን ወስዶ ለማጠናቀቅ በየ30 ደቂቃ ከሆነ
ሁለቱም 60 ደቂቃ ነው የሚፈጅበት። ስለዚህ 90 ደቂቃ ነው የሚፈልገው። በ90 ደቂቃ ውስጥ መድኃኒት ወስዶ ይጨርሳል? ሶስት አንዳንድ ፍሬ ማለት ነው። መልሱ ግን እንደዛ አይደለም። ትንሽ ሞክር። ወይም በአንድ ሰዓት ተኩል ማለት ነው? አይደለም። ሶስት ፍሬ ነው አይደለ? ሶስት ፍሬ ናቸው። እና በየ30 ደቂቃ ውስጥ ውሰድ አለው። ስለዚህ አንድ በ30 ደቂቃ ውስጥ ውሰድ ካለው ኦልሞስት 90 ደቂቃ ማለት ነው። አይደለም። በደቂቃ ሲካፈል እንኳን አንድ ፍሬ በ30 ደቂቃ ከወሰደ ሶስቱ ፍሬ 60-90 ደቂቃ አይደለም እያልሽኝ ነው? ግን ነው ራሴ እንድጠራጠር ነው? አይደለም። ትንሽ ሞክር። ሶስት ፍሬ በየ30 ደቂቃ ወሰድ በሶስት ቀን አይሆንም። ሶስት መድኃኒት ሲወስደው ቁጠረው እስኪ። ሲወስደው አንድ ሁለት ሶስት በአንድ ሰዓት ውስጥ በአንድ ሰዓት ማለት ነው። በጣም መለስኩት። ዘጠና ደቂቃ ይገባል። 30-30 ሲደመር ነው። ኦኬ፣ አንድ መድኃኒት ለመውሰድ ምናልባት በሰከንድ ሊሆን ይችላል የሚፈጅበት። አይ ዶክተሩ ያዘዘለት በየ30 ደቂቃ ልዩነት ውሰድ ነው ያለው። ይለፈኝ። በ90 ደቂቃ። እንዴት? 30 ደቂቃ ልዩነት ነው። በ30 ከዛ 60 ከዛ 90 ላይ ያለ ወይም አንድ ሰዓት ከ30 አንድ ሰዓት ከ30ማ አይደለም፣ 90 ደቂቃማ አይደለም። እስኪ ሞክሩ። በየ30 ደቂቃ ልዩነት ውስጥ 3 ፍሬ መድኃኒት ይወስዳል። ስለዚህ በአጠቃላይ በምን ያህል ጊዜ ውስጥ ወስዶ ይጨርሰዋል? 60 1 ሰዓት ነው። ደቂቃ ነው አይደል? እኮ አንድ ሰዓት ከ30 አይደለም። እስኪ ሞክሪ። በየ30 ደቂቃ 90 ነው የሚሆነው። 30 ሲደመር 90 ነው የሚሆነው። ሰውየው በየ30 ደቂቃ ልዩነት ውስጥ 3 መድኃኒት ይወስዳል። ድምሩ ግን 90 ደቂቃም አንድ ተኩልም አይደለም። ምንድን ነው ሊሆን የሚችል? 30 ደቂቃ አልመጣላችሁ? አንድ ሰዓት ከ30 ደቂቃ። እንዴት? በአንደኛው ሰዓትና በሌላኛው ሰዓት መካከል ያለው ልዩነት 30 ደቂቃ ስለሆነ ከዛ ሶስተኛውን ሲወስደው አንድ ሰዓት አካባቢ መሰለኝ። እንዴት? ምክንያት የመጀመሪያውን መድኃኒት ወሰደው፣ ሁለተኛው እስኪወስድ ድረስ 30 ደቂቃ በመካከላቸው አለች። ሶስተኛውን ሲወስደው ደግሞ 30 ደቂቃ አለች። 30 ደቂቃና 30 ደቂቃ ደግሞ አንድ ሰዓት ይመጣል መሰለኝ። የቀረው የሚያርፈው ሌላ 30 ደቂቃ። ምን ደቂቃ ይቀራል? መካከላቸው ጋር ደቂቃ የለኝ መሰለኝ። እርግጠኛ ነህ? ሶስት ፍሬ መድኃኒት አይደለ? ሶ በ30 ደቂቃ ልዩነት እንዲወስድ አዘዘው። ስለዚህ የመጀመሪያውን ወሰደ፣ ከዛ 30 ደቂቃ ቆይቶ ሁለተኛውን ወሰደ። በመካከላቸው አንድ ሰዓት ሄደ፣ ዱሬሽኑ ማለት ነው። ከዛ በኋላ እንደገና ሌላኛውን ለመውሰድ 30 ደቂቃ ይፈጅበታል። ስለዚህ 30 ደቂቃና 30 ደቂቃ ይመስለኛል። አንድ ሰዓት ነው ሊሆን የሚችለው ወይስ ሌላ ቲዮሪ ነው? ልክ ነህ። በአንድ ሰዓት ተኩል ያው ከነሱ ከሆነ ያለ በ90 ደቂቃ ማለት ነው። አይደለም፣ አስቡ እስኪ። ነው ነው። ምክንያቱም 30 ደቂቃ ግማሽ ሰከንድ ነው። 30 ደቂቃ ሲጨመር አንድ ሰዓት ነው። 30 ደቂቃ ሲጨመር ደግሞ አንድ ሰዓት ተኩል ይሆናል ማለት ነው። እኔ አንድ መድኃኒት እንድትወጪ ሰጠሁሽ፣ ዋጥሹ 30 ደቂቃ ቆየሽ። ሁለተኛውን ሰጠሁሽ 30 ደቂቃ ቆየሽ። ሶስተኛውን ሰጠሁሽ። እሺ 30 ደቂቃ ስንት ሰዓት ነው? 90 ደቂቃ ማለት ነው። እንዴት 90 ደቂቃ ማለት አንድ ሰዓት ተኩል ማለት ነው። ሀሳብ መጥቶልሽ ማለት? ከእሷ የተለየ ነገር የለኝም። አንድ መድኃኒት ሰጠሁሽ፣ ዋጥሽ 30 ደቂቃ ቆየሽ። ሁለተኛውን ሰጠሁሽ፣ ዋጥሽው። ሌላ 30 ደቂቃ ቆየሽ። ሶስተኛውን ሰጠሁሽ፣ ዋጥሽው። ስንት ሰዓት ነው? ግማሽ ሰዓት። 30 ደቂቃ አይደለም። ትሞክረል? እኔ እንደ ከነሱ ጋር ተመሳሳይ 90 ደቂቃ ነው። አንድ ሰዓት። እንዴት? 30 ደቂቃ ከሆነ ሶስት መድኃኒት ነው። አንድ ሰዓት ነው የሚፈጁ እኮ። እንዴት አድርጎ ነው አንድ ሰዓት የፈጀበት? እንዴት ወስዶት ነው?
ያው በ30 ደቂቃ መጠቀም አለበት። አሁን በ30 ደቂቃ ይወሰድ ካልክ 3 ናቸው። እሺ። ስለዚህ እንዴት ነው 1 ሰዓት የሚወስደው? አንድ ቀን ወይ መዋል አለበት። አንድ ቀን ሙሉ በ3 ቀን መጨረስ አለበት። ለህ 30 ደቂቃ ሰጠው እኮ ዶክተሩ። በቃ ከዚህ በላይ ሌላ ማለት ነው። ሌላ ማለት ይላል። ይኸውልህ ዶክተሩ በየ30 ደቂቃ ልዩነት ውሰድ ሲለው 3 ነው የሰጠው። አንዱን ይወስዳል 30 ደቂቃ ሞላ፣ ሁለተኛውን ይወስዳል 30 ደቂቃ ሞላ፣ ሶስተኛውን ይወስዳል። ምን ያህል ፈጀ? ወይ 3ቱ በ30 ደቂቃ መጠቀም አለበት አይደል? አይደል? ልክ አይደለም። ሞክር እስኪ። በቃ ሌላ መልስ ይል። አንድ ሰዓት። እንዴት? አንድ ሰዓት። ለምሳሌ የመጀመሪያውን ጧት 1 ሰዓት ወሰደ። እሺ። ሁለተኛውን 1 ሰዓት ተኩል ወሰደ። እሺ። ሶስተኛውን 2 ሰዓት ይወድ፣ ሰዓቱ 1 ሰዓት ነው የሚሆነው። ባለው በመሃል ያለው ዱሬሽን? አዎ። እሺ። እርሶስ? እኔ በየ 30 ደቂቃ 3 ግን ሲስ መድኃኒቶች ስሉ 30 ደቂቃ 1 ሰዓት 30 ደቂቃ ተኩል ማለት ነው። 1 ሰዓት ተኩል ማለት ነው። ስለዚህ በአጠቃላይ 90 ደቂቃ ማለት ነው። 90 ደቂቃ። የእርሶ 90 ደቂቃ ነው? የእርሶ ደግሞ 60 ደቂቃ። ያው 30 ነው። በየ30ው በአንዴ ይደመራል እንግዲህ። አንዱን በ30 ሁለተኛውም በ60 ሶስተኛውም በ90 ልክ አይደለም። አንመጣልከ እኔ ልመለስ። እሺ ሸነፍክ። በቃ ሐሳብ ጨረስ። እሺ ስለዚህ እነዚህን 3 መድኃኒቶች ይዟል። አንድ ወሰደ ከዛ 30 ደቂቃ ሞላው። ሁለተኛ ወሰደ ከዛ 30 ደቂቃ ሞላው። ሶስተኛ ወሰደ ወስዶ ጨረሰ ማለት አይደለም። 3 30 አይደል? ወሰደው። ኦኬ። አሁንሳ አገብቶኛል። ስንት መጣ? በቃ 30 እንጂ እና አንዴ ወሰደ አንዱ 30 ደቂቃ ወሰደ። አሁን መድኃኒት ሰጠው እኮ አልኩ። 30 ደቂቃ ጠብቅ አልኩኝ። ጠበክና ሁለተኛ ሰጠው እኮ አልኩ። 30 አንድ በ30 ሁለተኛውን ስወስድ 60 ሶስተኛው 90 ሆነ ማለት እኮ ነው። አረ በለው እና ሶስቱንም ወይ አንዴ ቃሟ፣ ሶስቱንም አንዴ ቃሙ በ30 ደቂቃ። ማለፍ ክልክለው የተባለበት ቦታ ላይ አንድ ገበሬ አህያውን ይዞ እየሄደ ነው እና በሚሄዱበት ሰዓት የተወሰነ ከተጓዙ በኋላ አህያው ያልፈዋል ያንን መንገድ። ለምን አለፈው? ስለማያነብ ነው። ሰውየው ማንበብ ስለሚችል ቆመ። አህዮቹ ግን አትለፉ ስላልተባለ ለሰው ነው የተከለከለው ማለት ነው። ለሰው ነው የተከለከለው የሚል አልተጻፈማ። ማለፍ ክልክል ነው ማለት እንግዲህ ለእንስሳት መቼም አንብበው ያን ማለፍ አይችሉም። ያው ሰው ነው የሚያነበው። ለሰው ነው የተከለከለ እንጂ ለእንስሳው አልተከለከለም ማለት ነው። ሊበላ ይስቃል። ምናልባት ሊ ፊደል በላ ፊደል ይስቃል ሊሆን ይችላል። በመጀመሪያው ሙከራ ነው የተሳካው። አልመጣልኝም። ከምን ከም ይስቃል? ልተንትን ልክሽ። ሊ ሊ ኦኬ። አሁንስ ሊ በላይስ? ኦኬ ሊ በላ ሊ የሚባለው ፊደል በላ ሳቀ ማለት ነው። እንደ ማለት ነው። አፍ ነው ያው ሊበላ ድር ሲጎርስ አፉ ይከፈታል። ለዛ ነው። አይደለ ደስታ ነው። ደስታ ይመስለኛል። ለመብላት ያው የሚያስደስት ነገር አይደል መብላት። ስለዚህ ያው ይስቃላ። ጥርስ ራሱ
ስ ሊበላ ሲል ራሱን ሲከፍችው ያው እንደሳቀ ይቆል። አዎ ልክ ነኝ። ሞክሪ። ምን ልበል እኔ እንጃ። እኔ አይቼ አላውቅም፣ ግን ጅብ ሊበላ የሚስቀው። አዎ ጅብ። ሌላ አንድ ድል ስጣችሁ ሞክሩ እስኪ። ሊበላ ይስቃል። ሊበላ ይስቃል። ሊበላ ሊበላ ይስቃል። ሊበላ ይስቃል። አንበሳ እንጃ ሌላ አላውቅም። እሺ ሞክሪ። ሊ ፊደል ናት። ሊ አልበል በላ ሊያና ሊ ሊ በላ ሊ ሊበላ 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 ይስቃል። እንጃ አጠበቀችን አላላችሁ። ሊበላ ማለት ያው ገና ሳይበላ የሚስቅ አይነት ነው። የሚበላው ሰው ነው የሚስቀው? አይ አይደለም፣ የሚተች ሰው ነው ማለት። ሊበላ ይስቃል የሚል የሚተች ሰው መብላት ፈልጎ ነው የሚስቀው። መብላት ፈልጎ ነው እሱማ። ማንም መብላት ይፈልጋል። ሊበላ ለምን ይስቃል? መሳቅ የለበት። ሊበላ ከሆነ መሳቅ የለ እኮ። ግን ይስቃል። ሊበላ ይስቃል። ለምንድን ነው የሚስቀው? ትንሽ አስብ እስኪ። ሊበላ ይስቃል። ማልስ የለ ቃል። ለምንድን ነው የሚስቀው? ምግብ ስላገኘ ምናልባት። እስኪ ሌላ። ሊበላ ይስቃል። ለምንድን ነው የሚስቀው? ምናልባት በትክክል አልገባኝም ይሆናል። ሊበላ ይስቃል። ሊበላኝ ይስቃል። ኒ አልጨመርኩበት። ግን እሺ እንደዛስ ቢሆን ይስቃል። ሊበላ ይስቃል። አላገኘሁሽም መሰለኝ። ሊበላ ወስማም ነኝ እንጃ። ማለት ምንም ሀሳብ አልመጣም። ሊ አሀ ቆይ ቆይ ሊበላ ሊ አሀ ሊ በላ ይስቃል አይደለ? ሊ ፊደል በላ ይስቃል። አመሰግናለሁ። ሊ በላ ላይ ይስቃል። በፊደሉ ላይ ነው የሚስቀው። ሊ ምን ሆነ? በላ ይስቃል። ሊ እግሩ እንደዚህ ነው። ላ ደግሞ እግሩ አጭር ነው። ሳቀበት። ቆንጆ በል። ልክ ናችሁ።